سلام سلام ጤና ስጥልኝ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንኳን በሰላም ወደ ቻናሌ መጣችሁ ለማታቁኝ ዶክተር ምህረት አበባላለሁ ዛሬ ለእናንተ ይጥቀማል ብዬ ያሰብኩት አንደርስጂ ነጥቻለሁ በዛሬው ፕሮግራማችን የሎሚ ውሃ መጠጣት የሚያስገኘው በጣም አስደናቂ የጤና ጥቅሞች እናያለን ብዙዎች በተለምዶ የሎሚ ውሃ የሚጠቀሙት የሰውነት ክብደት ለመቀነስ በሚል ቢሆንም ነገር ግን ከዛም በላይ በተለያዩ ጥናቶች የተረጋገጡ ዘርፈ ብዙ የጤና ጥቅሞች እንዳሉት የሚረዱ ግን በጣም ጥቂቶች ናቸው። የሎሚ ውሃ በየቀኑ መጠጣት ብቻ በቀላሉ የቆዳ ጤንነት ከመጠበቅ አንስቶ እስከ የኩላሊት ጠጠር የመከላከልና የማስወገድ ጥቅሞች ማግኘት ይቻላል። የሎሚ ውሃ ባለው ከፍተኛ የቫይታሚን ሲ እና ፖታሺየም ይዘቱ እንዲሁም ደግሞ በቀላሉ ሊዘጋጅ የሚችል በመሆኑ በተለይ በውጭኛው ዓለም ለጤናቸው አብዝተው የሚጨነቁ ሰዎች ጠዋታቸው ከሻይና ከቡና ይልቅ በሎሚ ውሃ መጀመሩ ምርጫቸውን እያደረጉት መጥተዋል። በነገራችን ላይ ከዚህ በፊት እንዳልኩት እንደ ሎሚ ውሃና ብርቱካን ያሉ የቫይታሚን ሲ ይዘት ያላቸው ፍራፍሬዎች መፍላቱ በውስጣቸው ያሉ ንጥረ ነገሮች መዳከም ስለሆነ በተቻለ መጠን የሎሚ ውሃ ስትጠቀሙ ሳይፈላ ብትጠቀሙት ይመረጣል ማለት ነው። አንድ መሐከለኛ መጠን ያለው ሎሚ 22 ሚሊ ግራም ካልሲየም፣ 12 ሚሊ ግራም ፎስፎረስ እንዲሁም ደግሞ 68 ሚሊ ግራም ፖታሲየም እና 28 ሚሊ ግራም ገደማ የሚሆን ደግሞ ቫይታሚን ሲ የያዘ ነው። ስለዚህ ቀጥሎም እናገኛቸው የጤና ጥቅሞች ለማግኘት በአንድ ብርጭቆ ውሃ ውስጥ 2 የሾርባ ማንኪያ የሎሚ ውሃ ጨምሮ መጠጣት በቂ ነው። ይህንን ደግሞ በቀን 3 ጊዜ ማለትም ጥዋት በባዶ ሆድና እንዲሁም ደግሞ ከምሳና ከራት በፊት ከ30 ደቂቃ በፊት ማለት ነው ወሰድ ይኖርባችኋል። በዚህ ቪዲዮ መጨረሻ የሎሚ ውሃ ሊያስከትለው የሚችል የጎንዮሽ ጉዳትና መደረግ ያለበት አንዳንድ ጥንቃቄዎች ምን ይሆናል እንዲሁም ደግሞ ወሰድ የሌለባቸው ሰዎች እንደማናቸው ምለው እናያለን ማለት ነው። እስከመጨረሻው አብራችሁን ቆዩ። በቀጥታ ወደ ዛሬው ጉዳያችን ከመላፋችን በፊት ለቻናላችን አዲስ የሆናችሁ ሰዎች እንኳን በሰላም ወደ ቻናላችን መጣችሁ። ለማታውቁኝ ዶክተር ምህረት አበባላለሁ። ቻናላችን ሰብስክራይብ በማድረግ ሁሌ የምለቃቸው በጤና ዙሪያ አስተማሪ ቪዲዮዎች በመከታተል የተሻለ ግንዛቤ መፍጠር ትችላላችሁ። ለባር ቤተሰቦቼም ለምትሰጡኝ ድጋፍ ከልብ አመሰግናለሁ። በቀጥታ ወደ ዛሬው ጉዳያችን ስንመለስ የሎሚ ውሃ የሚሰጣቸው ጥቅሞች አንድ ባንድ ለማየት እንሞክር። በመጀመሪያ ደረጃ የሎሚ ውሃ የሚሰጠው ጥቅም የተዘጉ ቧንቧዎች ይከፍታል። የደም ቧንቧዎች መጥፎ በሆነው ኤልዲኤል የተሰኘ የኮሌስትሮል መጠን መጨመር እንዲሁም ደግሞ በከፍተኛ ውፍረትና ደካማ በሆነ አመጋገብ ወይም ደግሞ በሲጋራ ማጨስ የተነሳ የደም ቧንቧዎች ሊጠቡና ሊዘጉ ይችላሉ። የነዚህ የደም ቧንቧዎች መጥበብ ደግሞ በልብና ሌሎች የሰውነት ክፍሎች ከባድ የሆነ ጫና በመፍጠር እንደ የደም ግፊት፣ ድንገተኛ የልብ ድካምና ስትሮክ ያሉ በሽታዎች ሊያጋልጥ ይችላል። ስለዚህ ከዚህ ጋር በተያያዘ የደም ቧንቧዎች መደፈን ሲጀምሩ ከሚታዩ ምልክቶች ውስጥ ደግሞ በደረታችን ዙሪያ ከባድ የሆነ ህመም ሊኖር ይችላል። የትንፋሽ መቆራረጥ እንዲሁም ደግሞ በቀላሉ መድከምና የራስ ማዞር እነዚህ ተጠቃሽ የሆኑ ምልክቶች ናቸው። ስለዚህ እነዚህ ችግሮች ለመፍታት ስፖርታዊ እንቅስቃሴዎች ማድረግና አመጋገብ ማስተካከል ተገቢ ሲሆን ሌላው ቀላል አማራጭ ደግሞ የሎሚ ውሃ መጠጣቱ በጣም ጠቃሚ ነው ማለት ነው። በሎሚ ውሃ ያለው ከፍተኛ የቫይታሚን ሲ ይዘት በደም ቧንቧ ግድግዳዎች ላይ የሚፈጠሩ የኮሌስትሮልና የስብ መጠን ለመቀነስ እንዲሁም ደግሞ ለመከላከል በጣም ጠቃሚ ነው ማለት ነው። በሁለተኛ ደረጃ የምናገኘው ጥቅም ደግሞ የኩላሊት ጠጠር ለመከላከልና ለማስወገድ ይረዳል። በሎሚ ውሃ ውስጥ የሚገኘው የሲትሪክ አሲድ ይዘት የኩላሊት በሽታን ለመከላከል ይጠቅማል። የኩላሊት ጠጠር በማንኛውም እድሜ ላይ ሊከሰት የሚችል ሲሆን በሽንት ውስጥ የሚገኙ የተለያዩ ኬሚካሎች አንድ ላይ በመሰባሰብ ወደ ጠጠርነት ሲቀየሩ የሚፈጠር ችግር ነው። እነዚህ ኬሚካሎች በኩላሊት ተጣርተው በሽንት በኩል መወገድ የሚኖርባቸው ቢሆንም በሚኖረው የፈሳሽ እጥረትና በሌሎች ምክንያቶች ተጠራቅመው የኩላሊት ጠጠር ሊፈጥሩ ይችላሉ። ስለዚህ እነዚህ ጠጠሮች በፍጥነት ካልታከሙ በጊዜ ሂደት ኩላሊታችን ከጥቅም ውጪ የማድረግ አቅሙ ሊኖራቸው ይችላል። ከዚህ ጋር በተያያዘ በሎሚ ሲትሪክ አሲድ ውስጥ የሚገኝ ሲትሬት የተሰኘ ንጥረ ነገር በሽንት ውስጥ ያሉ አላስፈላጊ የሆኑ ኬሚካሎች ተሰባስበው ወደ ጠጠርነት እንዳይቀየሩ በመከላከል ለኩላሊት ጠጠርነት የሚኖረው ተጋላጭነት በእጅጉ ከመቀነስም በተጨማሪ ቀድሞ የተፈጠሩ ጥቃቅን ጠጠሮች እንዲማሙና በቀላሉ እንዲወገዱ ይረዳል ማለት ነው። በሶስተኛ ደረጃ የምናገኘው ደግሞ ለቆዳ ጤንነት ነው። በሎሚ ውሃ ውስጥ ያለው ከፍተኛ የቫይታሚን ሲ ይዘት የሰውነት ቆዳ ከተለያዩ ጉዳቶች ለመከላከል ይጠቅማል። በተለይ ደግሞ የእርጅና ምልክቶች የሆኑትና ያለ እድሜ የሚከሰቱት እንደ የቆዳ መሸብሸብ፣ መጨማደድ እንዲሁም ደግሞ
የቆዳ ድርቀት ለመዋጋት በጣም ከፍተኛ ሆነ አስተዋጽኦ ያደርጋል። ከዛም በተጨማሪ ደግሞ በፀሐይ ጨረሮች የሚከሰት የቆዳ መለብለብ ለማከም ያስችላል። እንዲሁም ደግሞ የሎሚ ውሃ ማዘውተር በተለይ በፊት ቆዳ ላይ የሚኖረው የፊት ቆዳ ቀለም መዘበራረቅ በማስቀረት ንጹህና ወጥ የሆነ ቆዳ እንዲኖራችሁ ይረዳል ማለት ነው። በአራተኛ ደረጃ የምናገኘው ደግሞ መጥፎ የአፍጠርን ለማስወገድ በጣም ጠቃሚ ነው። የአሳ ወይም ደግሞ የነጭ ሽንኩርት ሽታ ከእጃችሁ ለማስወገድ በሎሚ ማሸት እንደሚጠቅመው ሁሉ የሎሚ ውሃ አዘውትሮ መጠቀምም በአፋችን ውስጥ መጥፎ የአፍጠርን የሚፈጥሩ የተለያዩ ባክቴሪያዎች በማስወገድ የአፍጠርን ሁሌ ንጹህና ፍሬሽ እንዲሆን ያደርጋል። አብዛኛው ጊዜ ጥርሳችሁ ስትበርሹ በብዛት የድድ መድማት የምታስተውሉ ከሆነ ከባክቴሪያዎች ክምችት በተጨማሪ የቫይታሚን ሲ እጥረት ሊሆን ስለሚችል ስለዚህ የሎሚ ውሃ በብዛት በመጠቀም ብቻ እጥረቱን መቅረፍ ችግሩን ማጥፋት ትችላላችሁ ማለት ነው። በአምስተኛ ደረጃ ደግሞ አኒሚያ ለመከላከል ይረዳችኋል። አኒሚያ የምንለው በሽታ ከሚከሰትባቸው ምክንያቶች አንዱ ከፍተኛ የአይረን እጥረት ተከትሎ የሚመጣ ሲሆን በተለይ በሴቶች ላይ በጣም በብዛት የሚታይና የተለያዩ ጤና ችግሮች የሚያስከትል ህመም ነው። በእርግጥ ሎሚ ያለው የአይረን መጠን አነስተኛ በመሆኑ ችግሩ የሚቀርፈው በቀጥተኛ መንገድ አይደለም። ነገር ግን በሎሚ ውሃ ውስጥ የሚገኝ ከፍተኛ የሆነ ሲትሪክ አሲድ እና የቫይታሚን ሲ መጠን ሌሎች ምግቦችና መጠጦች በምንወስድበት ጊዜ ሰውነታችን አይረን የሚቀበልበት አቅም በከፍተኛ ሁኔታ ይጨምራል። በዚህም ምክንያት ሰውነታችን በቂ አይረን እንዲያገኝ በማድረግ ለአኒሚያና መሰል ችግሮች የመጋለጥ እድላችን ይቀንሳል ማለት ነው። በሎሚ ውሃ ውስጥ ያለው የአሲድነት ይዘት ሰውነታችን ምግብ በቀላሉና በፍጥነት ማብላላት እንዲችል በማድረግ አካላችን የሚጠቅመው ንጥረ ነገሮች በበቂ ሁኔታ እንዲያገኝ ይረዳል ማለት ነው። ይህ በተለይ የምግብ መፈጨት ስርዓታቸው ዘገምተኛ ለሆነና ከምግብ በኋላ ለሰዓታት የሚቆይ የሆድ መነፋትና ጋዝ የሚያስቸግራቸው ሰዎች በጣም ጠቃሚ ነው። ስለዚህ ጠዋት በባዶ ሆድ የምንወስደው አንድ ብርጭቆ የሎሚ ውሃ ቀኑን ሙሉ የምግብ መፈጨት ስርዓታችን በሙሉ አቅሙ መስራት እንዲችል ያደርገዋል ማለት ነው። በሰባተኛ ደረጃ የሎሚ ውሃ ጥቅሙ ስናይ ደግሞ በሽታ የመከላከል አቅማችን በጣም በከፍተኛ ሁኔታ ይጨምራል። በሽታ የመከላከል አቅም ለመገንባት ከሚጠቅሙ የቫይታሚን አይነቶች በግንባር ቀደምነት የሚቀመጡ ቫይታሚን ሲ እና ቫይታሚን ዲ ናቸው። ሎሚ ደግሞ ባለው ከፍተኛ የቫይታሚን ሲ ይዘት በሽታን የመከላከል አቅም በከፍተኛ ሁኔታ ይጨምራል። በእርግጥ በባክቴሪያ በቫይረስ እንዲሁም ደግሞ በኢንፌክሽኖች ከተጠቁ በኋላ እንደ ሎሚ ያሉ በቫይታሚን ሲ የበለጸጉ መጠጦች መውሰዱ በጣም ጠቃሚ ቢሆንም ማለት በሽታው እንዳይበረታባችሁና እንዳይቆይ የሚያግዝ ቢሆንም ከዛ ይልቅ ግን ከመታመማችሁ በፊት በየዕለቱ ይህንን የሎሚ ውሃ መጠጣት ለጤናችሁ በጣም ጠቃሚ ነው ማለት ነው። እንግዲህ እነዚህ ዛሬ ያየናቸው የሎሚ ውሃ በመጠጣት የሚገኙ ጥቅሞች ሲሆኑ ከዛም በተጨማሪ የነሰር ችግር ለማስቆም፣ የሰውነት ጉልበት ለማሻሻል እንዲሁም ደግሞ የጡንቻና የመገጣጠሚያ ህመሞች ለመቀነስና የሆድ ቁርጠት ለመቀነስ በጣም ጠቃሚ ነው ማለት ነው። ስለዚህ በየቀኑ የሎሚ ውሃ በመጠጣት ጤናችሁ መጠበቅ ትችላላችሁ ማለት ነው። ነገር ግን ማድረግ ያለባችሁ አንዳንድ ጥንቃቄዎች አሉ። ሎሚ ባለው የሲትሪክ አሲድ ይዘት በጥርሳችሁ ላይ ከቆየ ጥርሳችሁ በሂደት መጉዳቱ ስለማይቀር ጥርሳችሁን በውሃ መታጠብ ይኖርባችኋል። በእርግጥ በውሃ መበረዙ የአሲድነት ይዘቱ የሚቀንስ ቢሆንም ነገር ግን ለብቻ የምትጠቀሙት ከሆነ በውሃ መታጠቡ ተመራጭ ነው ማለት ነው። ከዛ በተጨማሪ ደግሞ የጨጓራ በሽታ ላለባቸው ሰዎች እና ከስድስት ዓመት በታች ለሆኑ ህጻናት የሎሚ ውሃ በየቀኑ መጠጣት አይመከርም። የዛሬ ቪዲዮ ይሄን ይመስል ነበር። ቪዲዮ ከተመቻችሁና አስተማሪ ከነበረ ላይክ አድርጉ። እንዲሁም ደግሞ ሁሉ የሚመቃቸው አስተማሪ ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረጉን አትርሱ። ያላችሁ ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ኮሜንት ላይ አስቀምጡልኝ። በቀጣይ በጤና ዙሪያ ግልጽ የሆነ መረጃ ይዤላችሁ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ቸርን ሰንብት።